ሄሎ፣ ሰላም ናችሁ? ብርሃን እባላለሁ። ዛሬ ዋና ነገር ከሚባሉት ከላራቬል ስትራክቸር ውስጥ ማይግሬሽንን እናያለን። አንድ ብሎግ የሚባል አንድ ፕሮጀክት ክሬት አድርግ ያለው ፍሬሽ ላራቬል ፕሮጀክት፣ እሱን ረን እናርግና እንጀምር። ፒኤችፒ አርቲዣን ማይ ሰርቨር ቅርታ ሰርቨር እንለዋለን። ከዛም በዚህ ዩአርኤል እናገኘዋለን። እሱን ለማግኘት 127.008.000 እንደሚታየው ልከረን እንዳወራ ግን ይሄ ኢረር ነው የሚመጣለን። ምክንያቱም ዳታቤዛችንን ሴታፕ አላረግንም፣ ወይም በሌላ ቋንቋ ዳታቤዙን ገና አላገኘውም። ሎግዳይ ቢ የሚባል ዳታቤዝ ያስፈልገናል። ስለዚህ አዲስ ብሎግ ዲቢ የሚባል ዳታቤዝ ክሬት እናርግ። እሱ ደግሞ እዚህ ጋር የማልፈልገው አንድ ዳታቤዝ አለኝ ብሎግ ይላል፣ እሱን መጠቀም እችላለሁ። ግን እስቲ ብሎግ ዲቢ በሚለው እንጠቀም። አዲስ ዳታቤዝ ክሬት አድርገን እዚህ ብሎግ ዲቢ ዩዘር ኔም ሩት ነው፣ ዲቢ ፓስወርድ ምንም የለው። ስለዚህ ተርሚናላችን ላይ ሄደን እንደምታዩት ምንም ቴብል የለም። ፒኤችፒ አር ኪዣን ማይግሬት ብለን እንተር ስንል ማይግሬሽን ይፈጠርልናል። ማይግሬቲንግ በዚህ በዚህ ቀን በዚህ ሰከንድ ክሬት ዩዘር ቴብል፣ ዩዘር የሚባል ቴብል ክሬት ያደርግልናል። ጨርሳል። ሌላ ክሬት ፓስወርድ፣ ሪሴት ቴብል። ስለዚህ እነዚህ ኮማንዶች ምንድን ነው የሚፈጥሩልን ማለት ነው? እዚህ ዳታቤዝ ላይ እነዚህን ቴብሎች ይፈጥርልናል። ስለዚህ በቀላሉ ማይግሬሽን ማለት ከፕሮጀክታችን ወደ ዳታቤዝ ሰርቨራችን ቴብሎችን ወይ አንዳንድ ሞዲፊኬሽኖችን የምንልክበት ኮማንድ ነው ማለት ነው። አንድ ማይግሬሽን ክሬት አድርገን እኒህ ለምሳሌ ፒኤችፒ አርቲዣን ሜክ ማይግሬሽን ቲንክ ስፔሊንጉን እርግጠኛ አይደለሁም። ፒኤችፒ አርቲዣን ብቻ ብለን ኢንተር እንለዋለን። ከዛም እዛ ላይ ማድረግ የምንችላቸውን ነገሮች እና ኦር ፒኤችፒ አርቲዣን ሜክ እንደምታዩት ማይግሬሽን የሚባል ስለዚህ ፒኤችፒ አርቲዣን ሜክ ማይግሬሽን ከዛም ስም እንሰጣለን። ክሬት ካቴጎሪ ቴብል ይሄ ስም ግዴታ አይደለም፣ ግን ስታንዳርድ አለው ያጻጻፉ። የምናደርገውን ስራ እና የቴብል ኔማችንን ማካተት አለብን። እዚህ ኢንተር ስንለው ቀን ከፊት ይጨምርበታል። ከዛም ክሬት ካታጎሪ ቴብል የሚል አንድ ማይግሬሽን ይፈጥርልናል ማለት ነው። ይህንን የት እናገኘዋለን? ዳታቤዝ የሚለው ፎልደር ውስጥ ማይግሬሽን ውስጥ እንደሚታየው ክሬት ካታጎሪ ቴብል የሚባል አንድ ማይግሬሽን ክሬት ሆኖልናል። በዚህ ሰዓት ይሄ ካታጎሪ የሚለውን ስም ከየት ነው ያገኘው? ከሰጠነው የማይግሬሽን ስም። ስለዚህ ስታንዳርዱን ጠብቆ መስራት ብዙ ነገር እንዲቀልልን ያደርግልናል ማለት ነው። ከዛን እዚህ አፕ የሚለው ፋንክሽን ውስጥ ኦልሬዲ ሁለት ኮለኖች አክቹዋሊ ሶስት ናቸው፣ ታይም ስታምፕ እና ፕራይመሪ ኪ አይዲ ክሬት አድርጎልናል። እኛ ደግሞ የፈለግነውን ሮ መጨመር እንችላለን። ለምሳሌ ቴብል ዳታ ታይፕ ነው እዚህ ጋር የምንጽፈው። ለምሳሌ ስትሪንግ ኔም እንበለው። ይህንን ማይግሬት አድርገን ፒኤችፒ አርቲዣን ማይግሬት ይህንን ኢንተር ከማለታችን በፊት እዚህ ጋር 1 2 3 4 5 6 ቴብሎች አሉ። ኢንተር ስለዚህ ማይግሬቲንግ ክሬት ካታጎሪ ቴብል እዚህ ጋር መተን ሪፍሬሽ ስናደርገው አንድ ተጨማሪ ቴብል ገብቶልናል ማለት ነው። እሱን ስትራክቸር ስናይ ክሬት ዳድ አፕዴት ዳድ ፕራይመሪ ኪ አይዲ እና
ኔም አሉ። እኛ ኔም የሚለውን ኮለን ነው ማይግሬሽናችን ላይ የጨመር ነው። ስለዚህ በዚህ መልኩ ማይግሬሽን ክሬት ማድረግ እንችላለን ማለት ነው። እስቲ ሌላም የተወሰኑ ነገሮች እንጨምርበት። ቴብል ሎንግ ቴክስት፣ የተለያዩ ዳታ ቴፖች አሉ። በሂደት እያየናቸው እንሄዳለን። የተወሰኑትን አብረን አሁን እናያለን። ዲስክሪፕሽን፣ ሌላ ምን ያስፈልገን? ለካታጎሪ አይከን ሊያስፈልገን ይችላል። አይከን ስትሪንግ ነው የምንጠቀመው። አይከንም በለው። ሌላ የዚህ ካታጎሪ ሌላ ፓረንት ካታጎሪ ያስፈልገናል። ስለዚህ ቢግ ኢንክሪመንት ፓረንት ኦር ካታጎሪ አይዲ አን ሳይንድ ብለን ይህንም ማይግሬት ነው። ኢረር ሳይሆን ያው ምንም ለትምቱ ማይግሬት እዚህ ጋር የለወጥነውን ነገር አያቀለንም። ምክንያቱም ማይግሬት ስንል መጀመሪያ ማይግሬሽን ውስጥ ክሬት የሚያደርግልን ማይግሬሽን ነች ሊስት ያደርጋል። ሁሉ ማይግሬት ማይግሬት የሆኑትን እንደዚህ ስለሚያስቀምጥልን ልዩነቱን አያውቅም። ስለዚህ ፒኤችፒ አርቲዣን ማይግሬት ፍሬሽ ፍሬሽ የሚለውን ፍላግ ስንጨምር ያሉትን አጥፍቶ አዲስ ማይግሬሽን ነው ወደ ዳታ ቤዛችን የሚልክልን። ኢንተር ስህተት አለ። ሲንታክስ ኤረር ኢንኮሬክት የሚል ዴፊኒሽን ይርቅ ዳታ አለ። ከዚህ የበዛም ብዙ ዳታ ሊኖረን ይችላል፣ ግን ፓረንት ካታጎሪ ለመጨመር ሀሳብ መጣለን። እዚህ ጋር ፓረንት ካታጎሪ ቢግ ኢንቲጀር፣ ቅድም የተሳሳትነ ቢግ ኢንቲጀር ማለት ነው። ካታጎሪ አይዲ አምሳ አንድ ብለን እንደ ሪፍሬሽን ረን ማድረግ እንችላለን፣ ግን ዳታ ይጠፋብናል። ስለዚህ ይህንን ማድረግ ስንፈልግ ምንድነው የተወሰኑ ፓርቶች ወይ ኮለንን ብቻ ማይግሬት ማድረግ መቻል አለብን። ስለዚህ ፒኤችፒ አርቲዣን ላይክ ማይግሬሽን አድ ካተጎሪ አይዲ ኮለመን ቱ ካቴጎሪ ቴብል እንዳልኳቸው ይህንን ስታንዳርድ ጥብቆ የመጻፍ ግዴታ፣ ግን ስራ እንዲቀልልን ስታንዳርዱን ብንጠብቅ ሌላም ፕሮግራመር ሲያገኘው ወይም ደግሞ እኛ ራሳችን ሌላ ቦታ ስንጠቀምበት ስራዎችን ያቀልልናል። ስለዚህ ልክ ቅድም እንዳረግ ነው ና
migration action እዚህ ጋር እንጽፋለን ማለት ነው። ያ ቴብል ላይ ኢንቲጀር የሆነ ነው ካቴጎሪ አይዲ አንሳይንድ የሆነ ቴብ ማይግሬት ማድረግ እንችላለን ማለት ነው። አሁን ፔጅ ካርቲዣን ማይግሬት ብለን እንደርግ ከማለታችን በፊት ዳታቤዛችንን የሚቀርጸው ካታጎሪ ID name description icon እና created as updated at ያለው ሌላ እና ለምን እንደማረገው ምክንያቱም ዳታ ከሌለው ኤረር ስለሚፈጠርብን ማለት ነው። ስለዚህ ካታጎሪ ID ካታጎሪ ቴብል ላይ አድ መሆን አለበት ማለት ነው። በዚህ ሪፍሬሽን በኋላ እንደምታዩት ካታጎሪ ID ክሬት አለ። በጣም ጥሩ። ስለዚህ የተለያዩ ማይግሬሽን አይነቶች አሉ። ፔስት ካርቲዣን ማይግሬት አዲስ ማይግሬሽኖችን ክሬት ካረግናቸው በኋላ ማይግሬት ያደረግንና ያለንን ዳታ ሪፕሌስ ማድረግ ከፈለግን ፍሬሽ ብለን ማይግሬት ማድረግ እንችላለን። ፍሬሽ እና ሪፍሬሽ ምን እንደሚለያዩ ባላውቅም ሪፍሬሽ የሚባል ሜተድ አለ። ሌሎችንም እንደዚሁ ማይግሬት ብለን ማየት እንችላለን እንደፈለግን። ፍሬሽ፣ ኢንስቶል፣ ሪፍሬሽ፣ ሪሴት፣ ሮል ባክ፣ ስታተስ ሞክሯቸው ሁሉንም። ዋና ዋናዎቹ እነዚህ ናቸው። ማይግሬሽን ይህንን ይመስላል። ሌሎችም ማይግሬሽን ክሬት አደራረጎች አሉ። ወደፊት ሞዴል ክሬት ብናደርግ የምናያቸው ይሆናል። በሚቀጥለው ቪዲዮ ስለ ሞዴል አሳያቸዋለሁ። አብራችሁን ስለቆያቸው አመሰግናለሁ። ቻናሉን ሰብስክራይብ ማድረግ እንዳትረሱ፣ ሼር፣ ላይክ፣ ኮሜንት ማድረግ በተመሳሳይ መልኩ አትርሱ። ስለተከታተላችሁ እናመሰግናለን።